እንግዲህ እስካሁን ብዙ ነገሮች አወራን። በጣም ደስ በሚል ሁኔታ ማንም ሰው ምል ላይብራሪ ገብቶ ቢነበብ የምናውቀውን ያህል እውቀት ነው የነገርከን። እናመሰግናለን። እስካሁን እንግዲህ ጦርነቱ ያለበት ሁኔታ ይሄንን ይመስላል። ከመነሻው እስከ መድረሻው በደንብ አስረድተናል። የዓለም አቀፉ ህብረተሰብስ በዓለም ላይ ያለው ሰው ጎራ የመያዝ ነገር አለ። አሁን ከእስልምና ከክርስትና እምነት በመነሳት ምንም እንኳን አንተ እንዳልከው ከመሰረቱ መነሻው የእምነት ቢመስልም በመሀል ነገሮች አሉበት እና አሁንስ ያለው የሚሰጠው ምላሽ ምን ይመስላል? የዓለም ህዝብ እንግዲህ እንደተገነዘብሽው ሶስቱ የመጀመሪያ ጥያቄዎች ላይ ትንሽ ሰፋ አድርገን ሄደንበታል ይሄን ነገር እና አሁን ጊዜውም እየረዘመ ስለሄደ እነዚህ የቀሩትን ሶስቱን ጥያቄዎች አንድ ላይ ማድረጉ ጥሩ ይመስለኛል እና በዚህ ለማጠቃለል ለመሞከር እችላለሁ። ለምን የተያያዘ ነው ከዚህ በኋላ ያለው በሙሉ እና አንደኛ የመጀመሪያው ምንድን ነው እንዳልሽው ይሄ ያለው ክፉኛ ግጭት ጦርነት አይደለውም፣ እኔ ግጭት ነው። ለምን በአሁኑ ወቅት ያለው ችግር ምንድን ነው? የጋዛና የዌስት ባንክ የሚባሉት ፓለስቲኒዎች የሚኖሩበት አካባቢ በእስራኤል ቁጥጥር ስር ነው ያለ እና የራሳቸው ህልውና የላቸው እና እዛ ላይ ደግሞ ጋዛን ስትመለከቺ በባህርም በምድርም በሰማይም ተቆልፎ ያለ ነገር ነው እና አብዛኞቹ እንደውም የሚሰይሙት ጣራ የሌለው ትልቅ ናቹራል እስር ቤት ነው የሚባለው ጋዛ። ገባሽ? ዌስት ባንክ ደግሞ መሬቱን ስለሚፈልጉት ፓለስቲኒዎቹ ቢወጡላቸው ደስ ስለሚላቸው ቀስ በቀስ ይሄ ሴትለር ሴትልመንት የሚባል ነገር ይሰራሉ። ማለት ከውጭ ሀገር ማንኛውም ይሁዳ የሆነ ሰው በፈለገበት ሰዓት መጥቶ መሬት እንዲሰጠው ይደረጋል እና ይሄንን የእስራኤል ምድር ላይ ሳይሆን ዌስት ባንክ የሚባለው ላይ ነው መሬቱን እያስፋፉ መሄዱት። ፓለስቲኒዎቹን እያባረሩ ይከሉትና ቦታ የመያዝ ግዛትን የማስፋት ጉዳይ ነው። ሴትለር የሚባለው ያ ነው። እንግዲህ ሄዶ የአንድ ሰው መሬት ላይ ሄዶ መቀመጥ እንደማለት መስፈር እንደማለት ነው። ግን ሲሰፍሩ ደግሞ ደንበኛ እንደዚህ አሁን እኔ የምኖርበት አካባቢ አይነት ነገር ተሰርቶ ነው የሚያሰፍሯቸው እና ይሄ ብዙ የዓለም አቀፍ ፖሊሲዎች፣ ህግጋቶች የሚከለክሉት ነገር ነው። ተከሰዋል ደግሞ እስራኤሎች ብዙ ጊዜ በዚህ በሴትልመንት ማስፋፋት ማለት ነው፣ ሰፈራ እንደማለት ነው። የጋዛው ደግሞ ያው ትንሽ የሚያሳዝን ነው። እሱ ቁልፍልፍ ያለ ነገር እና እዛ ውስጥ ነው ሐማስ ከዚህ በፊት በምርጫ ተመርጦ እሱ ይግዛን ብሎ ህዝቡ የመረጠው እና አክራሪ ናቸው ተብሎ እስልምናን ይዘው እስራኤልን እናጠፋለን፣ ጆዎችን እናጠፋለን፣ ይሁዳዎችን እናጠፋለን የሚል አይነት ባህሪ አላቸው ተብሎ ነው የሚታወቀው። ከዚህ በፊት እንደዛ አይነት ደግሞ አቀራረብ ነበራቸው። ግን ነገሮቹ እየተቀያየሩ ከአስርተ ዓመታት በኋላ የተቀየሩ ይሁዳዎች እዛ መኖር አይቀሬ መሆኑ ለሁሉም ሰው ክሊር ሲሆን አረቦቹ የቀሩት ሀገሮች አይ በቃ ካሁን በኋላ የእስራኤል መንግስትን መንካት አይቻልም፣ ያቺ ትንሽ የቀረውን ለፓለስቲኖች ይሰጥ፣ ከዛ ሰላም ይግባ ነው ሁሉም ሰው የሚለው የነበረው። ያም ሽኩቻ እየበዛበት ሄዶ ዛሬ ያለው ተጨባጭ ሁኔታ ምንድን ነው? አንደኛ ከየቦታው ፈልሰው ነበረ ብለን ነበር አይደለም? እና ከወደ ፈለሱበት ነው ወደዚህ ደግሞ የተመለሱት ብለናል። ወደ እስራኤል ወደ አዲሱ የፍልስጤን ምድር እስራኤላውያን በሚለው ተመለሱ። ግን ሲፈልሱ እነዚህ ሰዎች ራሽያ፣ አውሮፓ ብቻ አይደለም የፈለሱት፣ እስከ ላቲን አሜሪካ ድረስ ሄደዋል። አፍሪካ ኖርዝ በሙሉ ሄደው ነበረ፣ ግብፅ፣ ሊቢያ ምናምን። እኛ ሀገር የቆየ ነው እሱ
13ኛው እሱም አለ ደሞ 13ኛው እንትን ተብሎ ነው የሚወራው ነው 12 ናቸው 13ኛ ወደ ኢትዮጵያ ሄደ ተብሎ ፈላሻዎቹ ነገዳ ግን ወደ አረብ ሀገሮች ፈልሰዋል የመን ፈልሰዋል ኢራቅ ፈልሰዋል ቱርኪያ ነበሩ ሲሪያ ነበሩ ያልነበሩበት ቦታ የለም እና በኋላ ግን ፖግሮሙ የተከሰተው ራሻ ውስጥ ነው ግድያው የይሁዳዎች ማለት ነው ከሁለተኛው ደግሞ ከባዱ ሆሎኮስት የሚባለው የሂትለሩ በደንብ አድርጎ የጨረሳቸው ማለት ነው በቃ ለአይምሮ የሚከብድ አይነት ተደርጎ አውሮፓ ውስጥ ነው የተከሰተው እና ሂትለር ይግደል እንጂ ከፈረንሳይም ከየትም ቦታ ይላክለት ነበር ግደላቸው ተብሎ በትሬን በምናምን ገባሽ አረብ ሀገር የነበሩት ግን አብዛኞቹ አልተነኩም ከህዝቡ ጋር ተቀላቅለው ነበር የሚኖሩት ዛሬም ድረስ የሚኖሩ አሉ ልክኛ ሀገር ፈላሻዎች አሁንም እንዳሉ ኢትዮጵያ ውስጥ አዎ ነበር እና ይሄንን ለማመሳጠር ሳይሆን ነገሩ ታሪኩ ያንን ነው የሚያሳየው ይገልጾ አንዳንድ ቦታ በኋላ የእስራኤል መንግስት ከተመሰረተ በኋላ እንዲፈልሱ እዛ የተከሰቱ ነገሮች አሉ የሰው ኃይል ያስፈልጋቸው ነበር የይሁዳዎች ብዛት ያስፈልግ ነበር ለምን የህዝብ ቁጥራቸው ያኔ እስራኤል ስትመሰረት የፓለስቲኒዎቹ ይተልቅ ነበር ከእስራኤሎቹ ከይሁዳዎቹ ማለት ነው እና ያንን መቀነስ ማመሳጠር ነበር ዛሬ ያሉበት ሁኔታ እኩል ለእኩል ናቸው ኦኬ በቁጥር 8 ሚሊዮን 8 ሚሊዮን ናቸው ኦኬ ገባሽ? የት ነው የሚገቡት 8 ሚሊዮኖቹ ዛሬ? ይሄ አንደኛው ትልቁ ችግር ነው። ስለዚህ አሁን ይሄ ስለ ሀያላን መንግስታት ያልሽው ነገር መጥፎ ክፉኛ ይሁዳዎቹን የጎዱበት ሁኔታ የፈጠሩት ወይ የራሻ ወይ የአውሮፓ ጸጸት አለባቸው። የተከሰተው ነገር በጣም አስጠያፊ አስጠያፊ ይሄ ለዘላለም ተመልሶ እንዳይደገም ማድረግ አለብን ብሎ የዓለም ህዝብ የተነሳበት ጉዳይ ነው ሆሎኮስቱ በተለይ ሲሰራ ካሳ በሆነ መልኩ ማለት ነው መጀመሪያ እንደዛ ነው የተባለው በቃል ይሄ በጣም አስጠያፊ ተብሎ ይሄ ነገር ሁለተኛ መደገም የለበትም በሚል ተነሳሳ ህዝቡ የዓለም ህብረተሰቦች በሙሉ ማለት ነው እና በሃያላን መንግስት በዩናይትድ ኔሽን የተባበሩት መንግስታት ስር ይሄ አሁን እኛ ሁላችንም የምናውቀው ራሱ የተባበሩት መንግስታት የዓለም ባንክ የሰብአዊ መብት አስከባሪ የጤና ህብረተሰብ እናም ተብሎ የተመሰረተው በሙሉ በዛን ጊዜ ነው በነሱ ምክንያት ነው ካሁን በኋላ እንደዚህ አይነት አስጠያፊ ነገር መከሰት የለበትም መከላከያ ደግሞ ማበጀት አለብን ተባብረን ምንከላከለው እና እነዚህ ሁሉ ድርጅቶች የተከሰሱት በዛን ጊዜ በኋላ ነው ኦኬ ከሆሎኮስቱ በኋላ ከጀርመኖች ጭፍጨፋ በኋላ አህ ባሽ እና ብዙ ጊዜ ይፈጃል ህግጋቶች ወጡ ምናምን እስከዛሬ ድረስ እየተንከባለለ የመጣ ነገር ነው ገና ደሞ ጥርት ያለ ካሄድ የለውም ገና አው እኛም ሀገር የተከሰተው ነው አይተሻል የተባበሩት መንግስታት እየተባለ ሰብአዊ መብት አስከባሪ እየተባለ ምናምን ስቲል ጭፍጨፋውን ደግሞ ኢንካሬጅ ሲያደርጉ የታዩበት ሁኔታዎች ነበሩ ሌሎችም ሀገሮች የኔ ጥቅም እስከሌለበት ድረስ የለሁበትም ነው እኔ የኔ ጥቅም ያለበት ቦታ ደግሞ አለሁ ነው ነገሩ እና ግን ዋናው መሰረቱ ምንድን ነው ያ መጥፎ ክስተት እነዚህን ድርጅቶች እንዲቋቋሙ አበረታታ አሁን እነዛ ድርጅቶች ግን የተመሰረቱት የሁለተኛ ዓለም ጦርነትን ከቀለበሱት ሀያል መንግስታት አንጻር ነው የተመሰረቱት ለምን ጀርመንን ለማሸነፍ እነ ፈረንሳይ እነ እንግሊዝ እና አሜሪካ ተባብረው ነው ከጃፕ ከኦስትሪያ ከምናምን ጋር ተደርጎ እና እነዛ አጋር የነበሩት የጀርመንን መንግስት ለመቀልበስ
የመሰረቷቸው ነገር ስለሆነ እነዚህ ድርጅቶች ውስጥ ደግሞ ገንዘባቸውንም የሚሰጡት ዳይሬክተሮቻቸው የሚሾሙበት ሃያል ቦታውን የሚይዙት እነሱ ናቸው። ስለዚህ አሁን እስራኤልን እንርዳ ብለው የተነሱት ትናንት ጸጸት የሚሰማቸው ነው። ያንን መጥፎ ክስተት የፈጠሩት ሰዎች ማለት ነው። እስላሙ ወገን ወይንም ደግሞ የተጎዳው ሌላው ወገን አፍሪካም ሆነ ኤሽያ ውስጥም ሆነ ላቲን አሜሪካ ውስጥም ሞር የሚያደሉት ለምን ይጨቆናሉ? ተጨቋኙ ጋር ነው ገባሽ? እና ይሄ አይነት ክፍፍል በጣም አሁን እየጎላ መጥቷል። በተለይ ደግሞ ጦርነቱን ለማቆም ብዙ ነገር እየተከሰተ አይደለም ያለው እና ይሄ ነው እንግዲህ አሁን አረብ ሀገሮች ራሳቸው እዛ አካባቢ ያሉትና በፊት ፓለስታይን ይሉ የነበሩት በአንድ በኩል በፔትሮል በምናምን ከብረው ትስስራቸው በትልቁ ኢኮኖሚ ላይ ስለሆነ ትልቁ ኢኮኖሚው ደግሞ ከአሜሪካ ጋር ስለሆነ ወደዛ ነው አዝማሚያቸው ያለው እና ዛሬ እርዳታቸው በእርዳታ መልኩ ምግብ በመላኩ በኩል ይሁን እንጂ ጦር አንስቶ ሄዶ የሚዋጋ የለም። ኦኬ አሁን ኢራን ካልሆነች በስተቀር እሷም ከአሜሪካ ጋር ጥለኛ ስለሆነች ነው። እና የተወሳሰበ ታሪክ ያደረገው ምንድነው እና ክፋት ሊያመጣ የሚችለው ከዚህ የባሰ ክፋት ሊያመጣ ለሁላችንም ማለት ነው ይሄ አይነት አቀማመጥ ስላለ ነው። አጋሮቹ ትናንትና የጨፈጨፉና ዛሬ ደግሞ እንደ ይቅርታ አይነት ነገር ፈላጊዎች መካስ አለብን በይሉኝታም አለ። ዛሬ እነሱን ይሄንን ካልፈቀድንላቸው ምን እንባላለን? ትናንት ጨፍጭፈናቸው ዛሬ ደግሞ ይሄን ልንስናቸው ነው ምናምን ነገር አለ ገባሽ? በዚህኛው በኩል ደግሞ አሜሪካ ጋር መጨፋጨፉን አይፈልጉትም ወይ ዝምታ ነው። ራሽያ ራሷ አይታለች፣ ቻይና ራሷ አይታለች ገባሽ? እና ይሄ አይነት ትንሽ የተወሳሰበ ታሪክ አለ እና በተለይ ደግሞ በጋዜጦቹም ላይ እንዳያችሁት ጸረ ይሁዳ ነህ የሚባለው ቃል አንቲሴሚት የሚሉት በፈረንሳይኛ በቃ ትልቅ ቦታ የያዘበት ነው። እሱ ትልቅ ቦታ ሊይዝ የቻለበት ምክንያት ያ ጭፍጨፋው ስላለ ነው። ያ ጭፍጨፋን ትቀበላለህ ማለት ነው እነሱን ከተቸህ የሚለው ነገር ነው ዛሬ በቃ መነጋገርም የማይቻልበት ሁኔታ ድረስ የተደረሰው። በእስራኤሎቹ በኩል ደግሞ በቃ ካሁን በኋላ ማን ነው መጥቶ እኛን ከዚህ ቦታ ሊነቅለን የሚችለው? ማንም የለም። እና ለምን ዛሬ እንሰጣቸዋለን? ይውጡ፣ አረቦቹ ይቀበሏቸው ሲፈልጉ አይነት ደረጃ ደርሰዋል። ገባሽ? ፓለስቲኒኖቹ ደግሞ እኛ አልሞት ባይ ተጋዳዮች ነን፣ መሬታችን ነው፣ ከእናንተ እኩል ሀገር እንዲኖረን ያስፈልጋል፣ እስከ መጨረሻው ውጡ፣ ግብፅ ሀገር ይኸው መሬት አለ ሂዱ ሲባሉ አንፈልግም ነው ያሉት። ሀገራቸው ነው። አዎ ገባሽ? ግብጾቹም አይ አይምጡብን ነው ያሉት። ለምን? አንዴ ከገቡ እስራኤሎች መልሰው እንዲገቡ አያደርጓቸው፣ አይፈቅዱላቸው። ሌሎችም ከዚህ በፊት 700,000 ያባረው እስካሁን ሪፊጂ ካምፕ ውስጥ ነው ያሉት፣ ሊባኖን፣ ሲሪያ፣ ጆርዳን። ይሄ ነው እንግዲህ ያለው የአጋርና የተቃዋሚ። እኔ አንድ ጥያቄ የምጠይቀ እስካሁን ከተነጋገርናቸው የተለየ ባይሆንም ጠቀስ ጠቀስ አድርገው አልፈዋል፣ ግን እንደው በጥያቄ አንኳር ሆኖ ቢቀመጥ ብዬ ነው ጥያቄ የምጠይቀ። በሁለቱም ወገን ይሄ ጦርነት ወይንም ይሄ ግጭት ያስከተላቸው አስከፊ መቼም ጦርነት በጎ ነገር የለውም፣ ሰርግ አይደለም፣ ድግስ አይደለም፣ ግድያ፣ ሞት፣ መፈናቀል ነው። ግን እንደው የሚጠቀሱ አንኳር የሆኑ ነገሮች አሉ ወይ? በጣም አሞናዊት ስንጀምረው ያልነው ነገር ነው። እኛ አሁን ይህን ሁሉ ትንተና የሰጠነው ታሪክን ተመርኩዘን ያ የሰራንበት አካባቢ ምን ይመስላል የሚለውን ይበልጥ ለማንጸባረቅ እና ወቅታዊ ሁኔታ ደግሞ ያለበት ሁኔታን ትንሽ እንድንረዳ በሚል ነው። አሁን ከዛ ከሰብአዊ የእርዳታ ድርጅት ተመክሮ ስነሳ በሁለቱም ወገን በተለይ ደግሞ ዛሬ በከፋ ሁኔታ ፓለስቲኒኖቹ ላይ ጋዛ ላይ
ባንድ በኩል ቅድም እንዳልኩት ሚሞቱ ሰዎች አሉ። ጦርነት የግድ ሰው ይሞታል። መጀመሪያ ጦር ሚዋጉት ጦር ሰራዊቶቹ፣ ከዛ ደግሞ ኮላተራል የሚባሉት እነዚህ ምንም ሳይጠይቁ የሚገደሉት ህብረተሰቦች እና ዛሬ ብዛታቸው ያው እስከ 40 ሺህ የሞቱ በ40 ሺዎቹ መሃል 15 ሺህ ህፃናት የቀረው ሴቶች ምናምን ተብሎ ነው የሚወራው ያለው። ገባሽ? እና እዛው ሜዳ ላይ የሚሰሩ ሰዎችም የሚናገሩት ነው። የጋዛን አመራር ብቻ ሳይሆን እነ ኤምኤስኤፍ እነ የተባበሩት መንግስታት ምናምን የሚናገሩት ነገር ነው እና በቪዲዮ በቲክቶክ በምናምንም የሚታይ ነገር ነው። ብዙ ሰው የሚያየው ነገር ነው። በእስራኤል በኩል ደግሞ አይ እኔ ታርጌት እያረኩ ነው፣ እዛ ያለው መንግስት ይሄ ሀማስ የሚባለው አገሬ ድረስ ገብቶ 1260 ሰው ገድሎብኛል፣ መጥፋት አለበት የሚለውን መርሃ ግብር ይዘው ነው የተነሱት። እና እነሱን ለማጥፋት ይሄ ሁሉ ሰው መሞት አለበት የሚለው ነው ሰውን የሚያናቁረው ያለው። ገባሽ? ያም ሆነ ይህ ወደዛ ትንታኔ ውስጥ አተኩረን ከመግባት ለእኔ እንደ የእርዳታ ድርጅት ውስጥ እንደሰራ ሰው የሚታየኝ አንድ የአሟሟቱ የሰው አሟሟት አይነት እንዴት አስጠያፊ እንደሆነ ከዚህ በፊትም እንዳልኩት በሰራንበት አካባቢ ሙሉ ሰው ይሞታል። እዚህ ላይ በቦምብ በድሮን በሩቅ ኢላማ እንደሚመታ አይነት የሚመቱ ጭንቅላታቸው እግራቸው ምናምን እየተመታ አብዛኛው ህፃናት የሚነኩበት ምክንያት አሁን እንደሚባለው ነው እንግዲህ ይሄ እኔ አመንኩበት አላመንኩበት ሳይሆን እንደሚባለው እነዚህ ነገ ታዳጊዎች እና የእኛ የነገ ጠላቶች ናቸው በሚል ነው ህፃናት ብዙ ትኩረት እየተሰጠው እየተገደሉ ያሉት። እናቶችም ይወልዳሉ በሚል ነው ነገ ይወልዳሉ በሚል ነው ብዙ የተገደሉት። ግን ይሄ ሁሉ ስለ ሞት ነው ያወራ ነው። ሞት ቅድም እንዳልኩት አንዴ ከሞተ በኋላ በስነ ስርዓቱ ተቀብሮ በሃይማኖቱ ተከብሮ መሸኘት ነው ያለበት። ቀሪው በህክምና በምናምን ትንሽ ሊያገግም የሚችለው ግን ውሃም ስትዘጊበት፣ የመድኃኒት መግባትን ስትከለክዩ፣ የመንቀሳቀስ ሁኔታውን ስታበላሽው፣ ከዚህ ወደዛ ሂድ ብለሹ ከካምፕ ወደ ካምፕ ያ ሴፍ ነው የተባለው ቦታ ላይ ሄደች ስትመጪው ቢተርፍ እንኳን ስለ ንቦና መቃወሱ ለዘላለም የሚቀር ነው። አንዳንድ ህጻናት በቪዲዮዎች አይተሽ እንደሆነ ስታወሪያቸው ሁሉ እንደዚህ የሚንቀጠቀጡ አሉ። ትሮማታይዝድ የሆኑ ማለት ስነ ልቦናቸው ድፍርስ ያለ በቃ የተበላሸ ምናምን። የስነ ልቦና መበላሸቱ ህጻናቶቹ ላይ ብቻ ሳይሆን ህብረተሰቡ ላይ የሚኖረው ይሄ ጦርነት እንኳን ቆመ ቢባል ነገ የዛ አካባቢ መንግስት ይመስረት ተብሎ እንኳን መሬት ቢሰጣቸው ምን አይነት ህብረተሰብ ነው የሚቀረው የሚለው ትልቅ ጥያቄ ምልክት ነው። እኛ እንሰራበት የነበረው አካባቢ እዛም ጭምር ያኔ በ2000 ሄድን ጊዜ ስንሰራ በአንድ በኩል ምግብ አቅራቦት እናደርጋለን፣ በአንድ በኩል ህክምና አቅርቦት እናደርጋለን። በተለይ ደግሞ ሳይኮሎጂካል አፕሮች ነበረን። የሰውን ስነ ልቦና እንዴት ብለን ነው የምንመልሰው የሚለው ላይ ብዙ እንሰራ ነበር። ለምን እንደዛ አይነት ነገር ውስጥ የኖረ ሰው ህፃን፣ በተለይ እናት አራት ልጆቿን አምስት ልጆቿን በአንድ ጊዜ የምታጣበት ባሏንም ጭምር ምናምን ቤተሰቦቿን ጭምር ምናምን እና ይሄ የሚቆይ ዘላለማዊ የሆነ ሰዎቹ በህይወት እስካሉ ድረስ ስነ ልቦናቸው የሚበላሽበት ሁኔታ የሚፈጠርበት ነው እና ጉዳቱ እንደ ብዙ ጦርነት ቦታዎች አስከፊ ነው። እዚህኛው ላይ ደግሞ የጥላቻም የዓለም አቀፍ ህብረተሰቡም ውጤታማ ፍሬያማ የሆነ መፍትሄ አለማግኘቱ ይሄን ህብረተሰብ በጣም ጎድቶታል።
ሌላ አንድ ጥያቄ እየጨረስን ነው። እንግዲህ እቺም ምስጋና የከፍ ያለ ነው። ጊዜ ወስደህ ለጠየቅኩ ሁሉ በደንብ እያብራራህልኝ ስለሆነ አሁን ከመጨረሻ በፊት አንድ ጥያቄ አለኝ። ይሄ ጦርነት ሊቆም የሚችልበት ወይም ዘላቂ መፍትሄ ሰላም ይገኛል ብለህ የምትጠቀው እንግዲህ ቦታው ላይ እንደነበረ ሰው፣ ሰብአዊ እርዳታ እንደሰጠ ሰው፣ እንደ ድንበር የለሽ የሐኪሞች ቡድን ውስጥ እንደሰራ ሰው ከህይወትም ልምድ በመነሳት በእርግጥ ይሄ አንተ የምትመልሰው ጥያቄ ላይሆን ይችላል፣ ግን ካወራ ነው አይቀር ነው የምጠይቀህ፣ እንደው ዘላቂ መፍትሄ ወይም ወደ ሰላም ወደ መረጋጋት ይወስዳል የምትለው መንገድ አለ ወይ? ያው እንግዲህ ድምዳሜም ስለሆነ የራሴንም አመለካከት እዛ ላይ አክዬበት ከተመክሮውም ከሚነበቡትም ነገሮች ታሪካዊ ከሆኑትም ነገሮች ስንነሳ ሩቅ ጊዜ አይደለም ስለ አፓርታይድ ስንሰማ የነበረው ሳውዝ አፍሪካ ውስጥ ነጮች ሀገሩን እየገዙ ጥቁሮች አንድ አይነት መንገድ መሄድ የማይችሉበት ትንሽ ሲያምፁ የሚገደሉበት መብት የሌለባቸው ሀገሮች ምናምን እና በአመፅ ተነስቶ ስንት አመታት ቆይቶ ስንት ሺህ መቶ ሺዎች ከሞቱ በኋላ መጨረሻ ላይ ግን እርቅ ተገኝቶ አብሮ የሚኖሩበት ሁኔታ ተፈጥሯል። እና የትም ዓለም ውስጥ እስከዛሬ ድረስ ታሪክ የሚያሳየን ምንድን ነው? እንደዚህ ተቃራኒ ወገኖች ተፋሰው ማቆሚያ መፍትሄ ሁሉ ጠፍቶ መጨረሻ ላይ ግን ጋብ ያሰኘው የሚችለው ቁጭ ብሎ መማውራት አንደኛ፣ ሁለተኛ የኔ መብት የእሱም መብት ተከብሮ የሚባለው ነገር ሲመጣ ዓለም አቀፍ ከዚህ በፊት እስራኤሎችን እንደዛ በክፉኛ እንትን ካልናቸው በኋላ ማለት በዓለም አቀፍ ደረጃ ማለት ነው፣ በተለይ አውሮፓኖቹ ማለት ይቻላል እዚህ ላይ ከተደረገ በኋላ የወጡት ህግጋቶች ዓለምን መምሪያ ተብለው ማስከኛ ችግር ሲፈጠር ማቀዝቀዣ የሚባለው እነዛ ተከብረው ማለት ነው። እስራኤልና ፓለስታይን መሀል ብቻ አይደለም፣ እኛም ሀገር ያ ቢከበር ኖሮ ሌላም ሀገሮች ውስጥ ያ ቢከበር ኖሮ ኢራቅም ሊቢያም ቢሆን ያ ተከብሮ ቢሆን ኖሮ እንደዚህ የህዝብ እልቂቶች ላይ አንደርስም ነበር። እና የህግጋት እኛው ራሳችን በዓለም አቀፍ ደረጃ የመሰረትናቸው ህግጋቶች የማናከብርባት ሁኔታ ነው እንደዚህ አይነት ነገር የሚያስከትለው። አሁን እስራኤል በዚህ በተባበሩት መንግስታት ውስጥ ከስንት ሺህ ሪዞሉሽን እሷ ላይ በክስ የቀረበባት አለ፣ አንዱንም አክብራ አታውቅም። እነዛኞቹ መንግስትም አይደሉም። ስለዚህ ስለነዛ ብዙም ማውራትም አልችልም። ፓለስቲኒያኖቹ የተባበሩት መንግስታት ላይ ወንበር ነው ያላቸው እንጂ መብት የላቸውም። ኦኬ፣ ብዙ መብታት የላቸውም መብቶች እና ይሄ የህግጋት መከበር ለነሱ በተለይ ግን ለዓለም አቀፍ በሙሉ በጣም ወሳኝ ነገር እንደሚሆን፣ ሶስተኛው ደግሞ በታሪኩ በቅርቡ የድሮውንም እንተውና በቅርቡ ታሪክ ማፑ የሚያስቀምጠው ሁለት ሀገሮች ይኖሩ ነው። ያ እስከዛሬ ድረስ አልተተገበረም። ያ የመጨረሻው መፍትሄ የሚሆነው ወይ ሁለቱ አገሮች እውቅና ተሰጥቷቸው የሚሰሩበት ወይ ደግሞ አይ በቃ ተጨራርሰዋል፣ ከአሁን በኋላ ከዚህ በላይ መሄድ አይችሉም፣ አንድ ሀገር ተመስርቶ ሁሉም አንድ አይነት ህግጋት ስር የሚተዳደሩበት ይመስረት። ሁለት መፍትሄ ነው ያለው። ግን አሁን በተከሰተው ጋዛ ላይ በተከሰተው አብረው እነዚህ ሰዎች ሁለተኛ ይኖራሉ ማለት ዘበት ነው፣ ከባድ ነው፣ ዘበት ነው። ተለያይተው ደግሞ ይኑሩ ከተባለ ማይነካኩበት ሁኔታ መፈጠር አለበት። ዛሬ ራሱ የጋዛ ሐማስ ገብቶ በሰባት ኦክቶበር ያደረገው አስጠያፊ ነገር ነው። እሱም ቢሆን ተመልሶ እንዳይመጣ እስራኤል የግድ ቂም በቀል እንደምታደርግ ሁሉም ሰው የሚያውቀው ነገር ነበረ እና በነበሩት ህግጋትና በዩኤን ሰራዊቶች በምናምን ቶሎ ተከቦ እነዛንም ቶሎ ማስቆም የተወሰዱትንም ኦታዥ የሚባሉት የተወሰዱት ሰዎችንም
አስመልሶ እነዚህንም ጦራችሁን አቁሙ ተብሎ ወደ መፍትሄ የሚከድበት ቦታ መፈጠር ይቻል ነበር። ግን ፍላጎት ስለሌለ ከኋላው ነው እዚህ ልቂት ላይ ዓለም ወደ አንድ ጎን ያደላች በሚመስል መልኩ እኛም እየታዘብን ነው። አዎ የተከደው እንጂ እንትኖቹ መሳሪያዎቹ ነበሩ ያንን ነገር ወደዛ እንዳይሄድ ማድረጉ ኦልሞስት የሚፈልግ አይነት ነገር ይመስላል። እና የነዚህ ሰዎች ካሁን በኋላ በዛ በታሪኩ መሰረት በተቀመጠው አንድ ሀገር እስካልተሰጣቸው ድረስ መፍትሄ ሊመጣ አይችልም ብዬ ነው የምገምተው። ፏዴ ቅድም ስታነሳ ነገር ነገር ያነሳዋል እና መቼስ ኢትዮጵያዊ ሁኜ ይህ ሁሉ ችግር ጦርነት ባለበት ሀገር እየኖርኩኝ ስለ ሰው ሀገር ብቻ አውርቼ ዝም ብል ደስ አይልም። አንድ ሁለት ምን ነገር መጣብኝ መሰለ ባይምሮዬ በፍልስጤም እና በእስራኤል መካከል አንድ ሀገር ውስጥ የሚኖሩ የተለያዩ የተቀየጡ ማህበረሰቦች ግን አንድ ሀገር ውስጥ የሚኖሩ ዜጎች ነበሩ፣ እስራኤል ባይባሉም በአይሁድነታቸው። ምን አስታወሰኝ? አሁን ኢትዮጵያ አዲስ አበባ ላይ ያለውን ነገር ነው እኔ ያስታወሰኝ ፐርሰናሊ በግሌ። እና ምንድን ነው አዲስ አበባ ላይ ትግሬ ያለ፣ ኦሮሞ፣ ጉራጌ፣ አማራ፣ ኦሎፍ የኢትዮጵያ ህዝብ ያለ በሙሉ አለ። አዲስ አበባ ልጅ ሰፈር እንጂ ብሔር የለውም የሚባለው ለዛ ነው። የቤተሰቦቹ ብሔር እንጂ እሱ እዛው ተወልዶ ያደገ ነው፣ እንደዛ ነው ይኖር ነው። እና አሁን ግን በጂኦግራፊካል አቀማመጡ በመነሳት በመልክዓ ምድሩ በመነሳት ስለ እሱ አንዳንድ ነገር በለን። አሁን ወደ ማጠቃለያው ይሄድን ነው እና ማጠቃለያውም አሁን ያቀረብሽውንም ጥያቄ ለመመለስ እስራኤልና ፓለስታይን መሀል ካወራ ነው ሁሉ ደግሞ አንድ ወሳኝ በጣም ወሳኝ የሆነ ነጥብ አለ። እሱ የኢየሩሳሌም ከተማ ነው። እና ኢየሩሳሌም ከተማ ቅድም በሂደት ስናወራ የሶስቱም ሃይማኖቶች ተቋም መቆሚያ መጀመሪያ ኃይለኛ ቦታ ናት ብለን አስቀምጠን ነበር። እና በእስልምናም ሆነ በክርስትናም ሆነ በይሁዳም ትልቅ ቦታ ተሰጥቶት ሰውም እየሄደ የሚሳለምበት ነቢዩ መሐመድም ዐለይሂ ሰላቱ ወሰላም እንደሚባለው የሰገዱበት መስጊድ ያለበት ኢየሱስም ተሰቅሎ ተነስቶ ተወልዶ የኖረበት አካባቢ ነው። ይሁዳዎችም አብዛኛውን ነገር በነሱ ተጀምሮ አንድ አምላክ አንድ ፈጣሪ ማመን ላይ ከነሱ ተንከባሎ የመጣ ነገር ነው። እስከ ሃይማኖት እስከ እስልምናው የደረሰው ግንዱ አንድ ነው እና ያቺ ከተማ ራሷ እንደው ሰላም እንኳን ቢጠፋ ምን ልትሆን ነው ያቺ ከተማ የሚያሰኝ ትልቅ ጥያቄ አለ። እሱ ራሱ ይሄ የዓለም ህብረተሰብ እንዲወያይበት የሚያስፈልግ ጉዳይ ነው። እና አሁን ይህንን ካልኩ በኋላ አንቺ ያመጣሽው ጥያቄ ወደ ያው አላማችን ዛሬ ስለ ፓለስታይንና እስራኤል ለማውራት ስለነበረ ያው የኢትዮጵያ ነገር አንቺንም እንደሚያቆስለው እኔንም ያቆስለኛል። ከዚህ በፊትም የተወያየንባቸው ጉዳዮች አሉ። እኔ በተለይ በሰራሁት ስራ አኳያ አገር ቤት የሚከሰተው ነገር በጣም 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 የሚያሳዝነኝ እና ድቤን የሚያቆስል እና የሚያደማ አይነት ሁኔታ ነው። የውጭ ሰው መጥቶ አጥቅቶን ሳይሆን ወንድማማቾች እርስ በርሳቸው የሚፋለሙበት እና በስንት ጄኔሬሽን ተዋልዶ ተጋብቶ ቅይጥ ያለ ህብረተሰብ ውስጥ ዛሬ በዘር ተለይቶ እንደዚህ የኔ መሬት የሚባልበት ሁኔታ መፈጠሩ የሶስት ሺህ ዓመት ታሪክ አለን ብለን የምንኮራ የነበር ነው። እንኳን የሶስት ሺህ ዓመት ታሪክ ያለው ጨቅላ አይነት ማያስበውን አይነት ድርጊት እየተከሰተ ነው። ዛሬ ባለን ታሪክ አንጻር ተነስተን ውህደት የምናመጣበት አንድ ነን እኮ እከሌ እኮ የኦሮሞም የሶማሌም የምናምንም ደም አለበት፣ እከሌ የትግሬም የአማራም የምናምን ደም አለበት ነን ተብሎ ሁላችንም ትቀይጥ ነው። በተለይ ደግሞ አሁን ስለ አዲስ አበባ ስላነሳሹ
አዲስ አበባ የመላ የአፍሪካ ዋና ከተማ ተብላ እኮ የሚጠራላት ከተማ ናት። እንኳን ለኢትዮጵያ ይቅርና ለአፍሪካ የተረፈች ከተማ ናት። ያን ያህል በዛ መልኩ ነው ደግሞ የተዋበች የምትሄደው ያለችው። ለምን መመጠን አለባት የአፍሪካ ዋና ከተማ ትባለው። የአፍሪካ ዋና ከተማ ለመባል መመጠን አለበት የእሷም ሁኔታ እና ከላይ እንደዛ የተጠበቀ በእኛም በአፍሪካ ህብረተሰብም በዓለም ህብረተሰብም ከውስጥ ደግሞ ሌሎች ሰዎች አይ መከፋፈል አለባት ምድሩ የከሌ ነው ምድሩ የከሌ ነው የሚባለው ነገር እኔ በእውነት ለመናገር ማንንም ሳልተች ማያስኬድ ጉዳይ ነው። የጦርነቶችና የመፈጃጀቱ ክፋቱን ቅድም አውርተነዋል። ወደዛ የምንሄድ አይነት ህብረተሰቦች መሆን አልነበረብንም። ታሪክ ያለን እኮ ታሪክ አለው የሚባል ሰው ከታሪኩ ስንት ነገር ተምሮ የመጣ ሰው ነው። እና ታሪክ የሚያፈራው መልሶ መጋደልን ደም መፋሰስን ከሆነ መሬትን እንደገና ቆራርጦ ማስቀመጥን ከሆነ እንግዲህ ከታሪካችን ምን አልተማርንም ማለት ነው። እኔ እዚህ ላይ ደመድመዋለሁ። አዎ በጣም በጣም እውነት ነው። አንዱ ለአንዱ ጌጥ ነው እንጂ ሸክም መሆን የለበትም እንዳልከው ነው። ራሱ ለመነጠልና ስያሜ ለመስጠት እንኳን ያስቸግራል እኮ በፍጹም እንዴት እንደታስበ በሚገርም ሁኔታ እና እንዳው ካነሳ ነው አይቀር ነው እንጂ እኛ አንተና እኔ የምንቀይረው ነገር ምንም ነገር አይኖርም። እንግዲህ ተመልካቾቻችን አቶ ፏድ እስማኤል ቤት ተገኝተን ይህንን የመሰለ ቃለ መጠይቅ አቅርበናል። ብዙ ተምረናል፣ ብዙ አውቀናል። እናንተም እንደምትደሰቱበት እንደምትማሩበት ተስፋ አደርጋለሁኝ። እንግዲህ አቶ ፏድ ለሰጠህን ማብራሪያ ቤትህን ክፍት አድርገህ በደስታ ለተቀበልከን፣ ሁሌም ስለምታስተናግደን፣ ለምንጠይቀው ሁሉ ምላሽ ስለምትሰጥን በተመልካቾቻችን ስም እጅግ እናከብራለን፣ እናመሰግናለን። አዎ ምስጋናችን የላቀ ነው። በእውነት ክብረት ይስጥልን። በጣም አመሰግናለሁ። ሻማ ቲዩብንም ከዚህ በፊትም ተናግሬያለሁ። በትንሹ ተጀምሮ አሁን እየላቀ እየሄደ ነው። ይሄን ፕሮግራምም ስናዘጋጅ ከአንድ ደረጃ ወደ ሌላ ደረጃ የምናልፍበት ሲያርገው እናንተም የምታድጉበት ይሁን ብዬ ለሁለታችሁ ነግራችሁ ነበረ። እና በዚህ መልኩ ሌላም ሀሳቦች ይዘን እንቀርባለን። ከኛ በኩል አቱካ በእኔ በኩል እንደተለመደው እንደ ወትሯችን ከማውቀው አኳያ አንዳንድ ነገሮች ከእናንተ ጋር የበለጠ ለመወያየት ዝግጁ ነኝ። በጣም አመሰግናለሁ ለእድሉ። ክብረት ይስጠልን። እንደሰማችሁት ነው። በቅርቡ ሌሎች ነገሮችም ይኖሩናል። እንደዚሁ ፈለግ አድርገን ለእናንተ ይጠቅማል፣ ያስተምራል የምንለውን ነገር ይዘን እንመጣለን። ፕሮግራማችንን ከወደዳችሁት ላይክ እያደረጋችሁ አስተያየት ካላችሁ ኮመንት መጻፊያ ላይ ኮመንት ጻፉልን፣ ይደርሰናል። የምትወዱት ከሆነ ፕሮግራማችንን ይቀጥል የምትሉ ከሆነ ደግሞ እንደዚሁ ሼር እያደረጋችሁ ለሌሎች ሀሳባችሁን እያካፈላችሁ በተለይ በተለይ ቤተሰብ ያልሆናችሁ ሰዎች ቀዩን ምልክት በመንካት እባካችሁ የሻማ ቲዩብ አባል ሁኑ ስንል በአክብሮት እንጠይቃችኋለን። እስካሁን አብረናችሁ የነበርነው እኛ ሻማዎች ነን። እናመሰግናለን። መልካም ጊዜ።